ሰላም ጓደኞቼ this is MT Nerd Tube ያው ስሜ ጆን ይባላል እንግዲህ ከናንተ ጋር ብዙ ደስ የሚል ጊዜያት እንደማሳልፍ I hope ያው ይሄ ለርን ቲዩብ ነው grade 9 grade 10 grade 11 up to 12 እንደ ፍላጎታችሁ 8ም ያው እናንተ በአጠቃላይ ሰፖርት ሊያደርግ የተጀመረ ቲዩብ ነው በጣም ከምቱት በላይ እንደምትጠቀሙ ተስፋ አረጋለሁ በጣም ደስ የሚል ጊዜ እንደሚኖረን I hope ዛሬ እንግዲህ ከግሬድ 10 ሲቪክስ ይሆናል ምን ጀምሮ all subject ነው የምናየው ቻናሉን ሰብስክራይብ ብታረጉ day to day part 1 part 2 ያለም ብዙ ሌሰኖችን ብዙ የሳብጀክት ሌሰኖችን ስለምናይ ለርሶ ቶሎ እንዲደርሱ ወይ እንዲደርሳችሁ ይረዳችኋል ማለት ነው ወዳችኋለሁ ወደ ሌሰናችን እንግባ principle building a democratic system a democracy building እና ሲስተሙ ይሆናል የምናየው building እና ይሄ በጣም ከግሬድ 7 ጀምሮ ሲሚላሪቲ አለው ግን ለእናንተ ቀለል በሚል መልኩ ነው ቀላል ነው አብረን እናያለን እስቲ okay in grade 9 you learn about ancient and modern from a democracy in the first forms of democracy was direct democracy where the modern forms in the indirect democracy በዘጠነኛ ክፍል ከዚህ በፊት በዘጠነኛ ክፍል ስትማሩ አሸንት ወይም የጥንታዊ እና ሞደርን የጥንታዊና ዘመናዊ ብላችሁ ዲሞክራሲን ተምራችሁታል ነው ይላችሁ ዘመናዊ አርጋችሁ የተማራችሁት ወይም ይሄ ዘመናዊ ተብሎ የተማራችሁትን ምንድነው ብሎ ያስቀመጠው ሞደርን ብሎታል እና ምንድነው ሞደርን የሚባለው ዲሞክራሲ ኢንዳይሬክት ዲሞክራሲ ይሄ ደግሞ አሸንት ወይም በጥንት የነበረ ዲሞክራሲ አርጎ ያስቀመጠው ዳይሬክት ዲሞክራሲ ብሎታል the first forms of democracy is direct democracy ያ ዳይሬክት ዲሞክራሲ የትኛው ነው ማለት ነው ይሄኛው ነው ማለት ይሄ አሸንት የምንለው ዳይሬክት ነው ሞደርን የምንለው ደግሞ ኢንዳይሬክት ይሄን ኮንሰፕት ያዝ ብታረጉት ሞር ለእናንተ ሰፖርት ያረጋችኋል ቀለል አርጋችሁ አሸንት የትኛው ነው ይሄኛው ዳይሬክት ነው ሞደርን ደግሞ ኢንዳይሬክት okay this lesson you will learn about the essence of democracy and the main principal values of democracy system this help you participate in a contribute the democracy process in the country በሀገራችሁ ለሚኖራችሁ participation ወይም ተሳትፎ በዚህ ሌሰን የምናየው በጣም ዲሞክራሲ ምንድነው አስፈላጊ ነው ማለት በሀገራችሁ ለሚኖራችሁ ተሳትፎ participation ለምታረጉ ተሳትፎ ሁሉ አሁን የምናየው ዲሞክራሲ አስፈላጊ ነው ማለት ነው okay today the most widely practiced forms of democracy through the world in the indirect ዲሞክራሲ አሁን ይሄ ቱዴይ ምንነ ዊድሊ በስፋት ፕራክቲሳይድ የሚሆነው ወይም ፕራክቲሳይድ ፎርም የሚደረገው ዲሞክራሲ በብዙ ካንትሪ ውስጥ የትኛው ዲሞክራሲ ነው ኢንዳይሬክት ኢትዮጵያን ጨምሮ በዚህ ሰዓት ብዙ ሲቲዎች የሚጠቀሙት ዲሞክራሲ ኢንዳይሬክትን ነው የሚጠቀሙት ማለት ብዙ ሀገሮች ዳይሬክትን አይጠቀሙም ማለት ነው when you reach the age to enjoy right to vote you we elect representative to govern the country to govern what the country the elected representative make political decision or formulate law አሁን ይሄ በዚህ ኢንዳይሬክት ዲሞክራሲ ውስጥ ፎርሙሌት የሚደረገው ወይም ለሁሉ ፎርሙሌት የሚደረገው በምን ላይ ተመስርቶ ነው የሚለን አሁን ይሄኛው ፎርሙሌት ለሁም ሆነ ፖለቲካል ዲሲሽን ወይም ፖለቲካል ዲሲሽኖች ኤሌክትዶች ኦር ቮቶች ምርጫዎች representative to govern the country በሀገራችን ውስጥ ወይም the elected representative make political decision or formulate ነው በላው ዝግጅት ውስጥም ሆነ በፖለቲካ ውሳኔ ውስጥ በዚህ representative ነው የሚጠቀመው ወይም ሞደርን ወይም ኢንዳይሬክት ማለት ይሄ ሞደርን የምንለው ኢንዳይሬክት ምን ማለት ነው ሪፕሬዘንታቲቭ ማለት ነው ይሄ ሪፕሬዘንታቲቭ ይባላል ወይም ኢንዳይሬክት ዲሞክራሲ ብዙ ሀገራት የሚጠቀሙት ማለት ነው ሜክ ፖለቲካል ዲሲሽን እና ፎርሙሌት ላውን ላይ ይሄ ሪፕሬዘንታቲቭን ይጠቀማል ማለት ነው ይጠቀማል
representative democracy characterized by the following principle value representative democracy በዚህ following በሚከተሉት principle ወይ መርህና value ላይ characterized ይደረጋል ማለት ነው በእነዚህ መርሆች አሁን representative ያልናቸው ወይም ምናልን ተማሪዎች ወይም ይሄ ሞደርን ያልነው ዲሞክራሲ በእነዚህ ነገሮች ወይም እዚህ ጋር በተጻፉት ነጥቦቻችን ላይ ካራክተራይዝድ ይደረጋል ምንድናቸው እኚህ ነጥቦች ፈርስት ምን ይላል ዊደር ፐብሊክ ፓርቲሲፔሽን የህዝብ በብዛት ተሳትፎ ይኖራል በዚህ ኢንዳይሬክት ውስጥ የህዝብ በብዛት ተሳትፎ ይኖራል ቀደም ብዬ ግን እናንተም ኩዌሽን እንደሚሆን ተስፋ አረጋለሁ በደንብ ግልጽ ላድርግላችሁ ቀደም ከነዚህ ፖይንት ጋር በፊት ከማየቴ በፊት በደንብ ክሊር ላድርግላችሁ ዳይሬክት እና ኢንዳይሬክት ዳይሬክት የምንለው ለምሳሌ በኢትዮጵያ ወይም አሁን ካልተቀየረ በዚህ በኢትዮጵያ ፓርላማ ውስጥ ምክር ቤት ውስጥ ማለት ሃውስ ኦፍ ሪፕሬዘንታቲቭ 436 ወንበር አለ በሀገር ውስጥ ደግሞ 120 ሚሊዮን ህዝብ አለ አሁን እኚህ 120 ሚሊዮን እና 436 ሃውስ ኦፍ ሪፕሬዘንታቲቭ ወይም ሃውስ ኦፍ ፓርላማ ውስጥ ያሉት ወንበሮችንና ህዝቡን ተጠቅሜ ዳይሬክት እና ኢንዳይሬክት ዲሞክራሲ ነው ክሊር የማረጋግጣችሁ በመጀመሪያ ዳይሬክት በሁለት ኢንዳይሬክት ነኝስ ዳይሬክት የምንለው በቮት ላይ ነው ዩኒቨርሳል ዓለም አቀፍ ምርጫው ዩኒቨርሳል ሰፈሬጅ ብዙ ሀገራቱ ውስጥ ወይም ብዙ ሀገራቶች በ5 አመት ይደረጋል ኢትዮጵያ ውስጥም እንደዛው በ5 አመት ነው የሚደረገው በዚህ 436 ወንበር እና 120 ሚሊዮን አለ ዳይሬክት ሲሆን እነዚህ 120 ሚሊዮን ሶሪ በጣም ጉንፋን ስለያዘኝ ነው ዳይሬክት ሲሆን እነዚህ 120 ሚሊዮን ህዝቦች 120ም ነው ድምጽ የሚሰጡት በየቀበሌዎቹ 120ም ነው ድምጽ ሰጥተው 120ም ናቸው የሚወስኑት ይሄ ፕራይም ሚኒስተር ኦር ፕሬዚዳንት ይሄ ይሁን ይሄ ፕራይም ሚኒስተራችን ይሄ ይሁን ተብሎ ፎር ኤግዛምፕል ፕራይም ሚኒስተር ፎር ኤግዛምፕል ዮሴፍ ሊሆን ይችላል ለጩ ከቀረቡት ተወዳዳሪዎች ውስጥ ከፍተኛ ድምጽ ያገኘው የዮሴፍ ብለ የቀረበው ፕራይም ሚኒስተር እጩ ሊሆን ይችላል ይሄ ዮሴፍ ይሁን ተብሎ ይሄ ዮሴፍ ያልነው ይሁን ተብሎ 120 ሚሊዮን ነው ሄዶ የሚመርጠው ዮሴፍን ግን አሁን በዚህ ዳይሬክት ዲሞክራሲ ማለት 120 ህዝብ ነው ሄዶ የሚመርጠው ግን ኢንዳይሬክት ምን ይቀርፋል ይሄን ችግር ይቀርፋል 120 በየቀበሌው ኮሮጆስ ይመርጥና በ436ቱ የህዝብ ተወካዮች ምክር ቤት ውስጥ ባለው ወንበር መሰረት 436 የዚህ ህዝቦች እንደየየክልላቸው ተወክለው ሄደው ነው በህዝቡ ድምጽ ላይ ተመስርተው የፒኤሙን ምርጫ የሚወስኑት እና ለዛ ነው ኢንዳይሬክት ብዙ ነገር ያቀላል ለምሳሌ ብዙ ነገር በቃ ህዝቡ በዛው ውስጥ በህዝብ የህዝብን ፍላጎት በ436 ወንበር ላይ ወይም በ436 ተወካይ ላይ ተመስርቶ ምርጫ ይካሄዳል ከህዝቡ በየቀበሌው ከሚደረገው ምርጫ ቀጥሎ በኮሮጆስ ባለው ድምጽ ብዛት ላይ ተመስርተው ለዛ ነው የሚያቀለውና በቀላሉ በዚህ መልኩ አንደርስታንድ ማድረግ ትችላላችሁ ዳይሬክት አሸንት ነው በቃ ኢንዳይሬክት ሞደርን ነው ዘመናዊ ነው በ436 ወንበር 120 ሚሊዮን የመረጠውን ወይም ቮት ያደረገውን ፒኤም በሱ በመረጡት ድምጽ ላይ አንደኛው 80,000 ሊሆን ይችላል 80,000 ሊሆን ይችላል ግማሹ 20 ዮሴፍ 80,000 ቢሆን ያ 20,000 ቢሆን 100 ሚሊዮን እንደዛ ድምጹ በብልጫው ድምጽ ላይ ተመስርቶ በዚህ በሃውስ ኦፍ ሪፕሬዘንታቲቭ በ436 ወንበር ተወክሎ እንዲያደርግ በቀላሉ የሚያደርግልን ዲሞክራሲ አይነት የትኛው ነው ሞደርን ነው ማለት ነው አሁን ግልጽ እንደሆነላችሁ አይ ሆፕ ቀጥታ በሪፕሬዘንታቲቭ ዲሞክራሲ ወይ ሞደርን ዲሞክራሲ ውስጥ ያሉትን ፖይንቶች ነው የምናየው ዊደር ፐብሊክ ፓርቲሲፔሽን የህዝብ በብዛት ተሳትፎ ይኖረዋል the presence of universal suffrage የዓለም አቀፍ ወይም universal suffrage በአገራችን ህገ መንግስት አንቀጽ 38 ላይ የተቀመጠውን የuniversal suffrage ወይም የቮት the right to vote ውስጥ ይካተታል እና the presence of fair free periodic regular election fair free and periodic regular election fair የሆነ ሚዛናዊ የሆነ ነፃ የሆነ
ፔሪዮዲክ የሆነ ወይም ሬጉላር የሆነ ማለት በየጊዜው የሚደረግ ምርጫ ይኖራል በዚህ ውስጥ እና ሜጀር ሩል ኤንድ ሚኖሪቲ ሩል የሚኖሪቲ ወይም ሜጆሪቲ አርገው ይለያሉ ያሸነፈውና የተሸነፈው ማለት ያሸናፊው ካሸነፈ የተሸናፊው መብት ይጠበቃል እና አሸናፊው ያሸናፊውን የተሸናፊውን መብት ይጠብቃል ተሸናፊውም ያሸናፊውን መብት ይጠብቃል ያ ነው ሚኖሪቲ ሩል እና ሜጆሪቲ ራይት ያ ሚኖሪቲ ሩል እና ማጆሪቲ ራይት አርጎ የተሸናፊ መብትና ያሸናፊ እዛውስ ባሸናፊ ሩል አርጎ ያስቀምጠዋል ትራንስፓረንሲ እና ኤንድ አካውንቴቢሊቲ ግልጽነትና ተጠያቂነት በዚህ ሞደርን ዲሞክራሲ ውስጥ ይካተታል ማለት ነው ይሄ ግልጽነትም ተጠያቂነት በዚህ ሪፕሬዘንታቲቭ ውስጥ ቀጣይ የመጨረሻው ነጥባችን the presence of multi party competition or pluralism ይሄ pluralism ማለት ከሁለት ወይም በዚህ በሞደርን ዲሞክራሲ ውስጥ ተጠቀምጧል pluralism means ሁለት ወይም ከሁለት በላይ የሆኑ ካንዲዴቶች ወይም እጩ ተወዳዳሪዎችን መያዝ አለበት ብሎ ያምናል ያ ማለት ነው በእነዚህ ሪፕሬዘንታቲቭ ዲሞክራሲ ወይም ሞደርን ዲሞክራሲ ከአሸንት ዲሞክራሲ በደንብ ኮምፔር አድርጋችሁ ክሊር እንደሆነላችሁ I hope public participation የህዝብ ተሳትፎ public participation የህዝብ ተሳትፎ democracy exists when you and other actively participate in the politics or our country this is not limited to town or major city okay sorry ቀደም ለካ proof አላረኩም sorry democracy exists when you and other actively participate in the politics of our country democracy በአንድ ሀገር ውስጥ አለ የምንለው ወይም actively አለ የምንለው ምን ሲሆን ነው ኤግዚስት አረገ ወይም አለ የምንለው የህዝብ ፓርቲሲፔሽን ሲኖር ነው this not limited town or major city like አዲስ አበባ ድሬዳዋ መቀሌ ባህር ዳር great major Ethiopian live in the countryside they too have the participate to make democracy work in the country አሁን በዚህ አዲስ አበባ ድሬዳዋ መቀሌ ግሬት የሆኑ ሜጀር ኢትዮጵያን ሲቲዎች ውስጥ ይልቅ ህዝብ የሚኖረው ቤት ነው በገጠር ውስጥ ነው ማለት ነው የሚለን በገጠር ወይ countryside they too have participate to make democracy work in the country more ደግሞ ህዝቡ የሚኖረው በገጠራማው አካባቢ ነው በዛው ነው የሚኖረው ከከተማው ይልቅ እና public participation means አሁን በየእኩል ወይም ከአዲስ አበባ የሚደረገውም የምርጫ ሂደት በገጠር ክፍለ ሀገር የሚደረገው የምርጫ ሂደት ጋር እኩል ሲሆን ነው public participation የምንለው if you fail to public participation ያ የለም ማለት public participation fail አረገ ወይም የለም ማለት እንችላለን ማለት ነው በአዲስ አበባ ውስጥ የሚደረገውና በክፍለ ሀገር የሚደረገው public participation ወይም public right የተለያየ ከሆነ ወይም የህዝብ ተሳትፎ የተለያየ ማለትም እኩልነት የሌለው ካልሆነ በዛ ሰዓት public participation ምን ሆነና fail አረገ እንላለን ማለት ነው ወይም public participation አልተተገበረም ማለት በአጠቃላይ ይቻላል there will be difficult for democracy to become strong and the work will be public participation is one of pillar democracy ይሄ public participation የምለው strong work well strong የሆነ work ወይም ይሄ become difficult ወይም ችግርን የሆነ democracy become strong ለማድረግ ወይም well public participation is one of pillar democracy ነው ማለት ነው በዛው ውስጥ public participation በጣም ወሳኝ የሆነ የዲሞክራሲ ፓርት ነው there are the different forms of participation የተለያየ የፓርቲሲፔሽን አይነቶች አሉ different ፎርሞች ወይም የተለያዩ አይነቶች የፐብሊክ ፓርቲሲፔሽኖች አሉ taking part in election is one way አሁን ይሄ ፓርቲ ወይም taking part election ማለት ነው ኤሌክሽኑ
election ወይም ምርጫው debating one issue in the politics in the party public አሁን debating ሲሆን ወይም debating one issue ሲሆን ይሄኛው የሚካሄድበት ግልጽ በሆነ አለ issue ግልጽ በሆነ መልኩ ቴክ ሲደረግ ወይም ፓርቲው ኤሌክሽን ወይም ምርጫው ሲካሄድ ምን መልኩ ግልጽ በሆነው መልኩ ነው ማለት ነው ወይም ይሄ ፖሊሲው the party public participation ፖሊሲው ያ ፐብሊክ ፓርቲሲፔሽኑ ወይም የህዝብ ተሳትፎ ግልጽ ባረገ መልኩ participating in the administration or your ቀበሌ ግልጽ በሆነ መልኩ በአድሚኒስትሬሽን እና በቀበሌ ውስጥ ይካሄዳል ማለት ነው principle and the values of a democracy system participating in voting እና እዛ ውስጥ በቀበሌ ወይም በቀበሌ ውስጥ ወይም አድሚኒስትሬሽን ውስጥ participating in voting ይደረጋል ማለት ምርጫ ይደረጋል ወይም ተሳትፎና ምርጫ ይደረጋል በዛ በቀበሌ ውስጥ during the election ማለት ነው ምርጫንም እንትን ብሎ ምርጫንም ጨምሮ ማለት ነው እና the party which support may not win a majority አሁን vote አሁን ይሄ ፓርቲ majority support አሁን support not win አሁን ይሄ majorityውን ወይም ይሄ ፓርቲ which support የምን majority ምንለው win ወይም አሸናፊው ፓርቲ another become party winning party in the election in this case people like you will be party in the minority which means the smaller number of group ማለት ነው በስሜለር ወይ በትንሽ ድምጽ ያሸነፈው ፓርቲ ወይ ሚኖሪቲ የምንለው በዝቅተኛ ፓርቲ ወይ የወደቀውን ፓርቲ ተሸናፊውን ፓርቲ በየትኛው በኩል ይሄኛው ሜጆሪቲ ፓርቲ ተጽኖ ወይም ህዝቡ ላይ ተጽኖ ማድረግ አይችልም ማለት ነው The party when an election called the winning party so ruling party is winning party አሁን ይሄ ruling party ወይም አሸናፊ ፓርቲ ወይም winning ወይም ruling ምንለው አሸናፊ ፓርቲዎች has ruling party it is has to rule the people without thinking about who vote favor and against both those voted for ruling party those voted against citizen to some country ማለት በሀገር ውስጥም ሆነ አሁን vote against በዳግም በሚደረጉ በሀገር ውስጥም ሆነ countries ruling party ወይም አሸናፊ ፓርቲ not treat all citizen equally ማለት አሁን ቀድም እንዳልኳችሁ ነው ያሸነፈውን citizen ህዝቡን all equally ነው ማየት ያለበት ያሸናፊ ግማሽ ፐርሰንቱ አልመረጠኝም ብሎ ግማሽ ፐርሰንቱን መብቶይም ያ ቀድም 80,000 ካልኳችሁ የ20,000 ለምሳሌ ከ100,000 80ው መርጦት ካሸነፈ 20,000 ያልመረጠው ላይ ተጽኖ ማድረግ አይችልም ማለት ነው እኩል ነው ማየት ያለበት minority rights are protected by constitution ይሄ minority right በፕሮቴክት የሚደረገው የተሸናፊው ፓርቲ ፕሮቴክት የሚደረገው የሚጠበቀው በኮንስቲቱሽን ነው ማለት ነው ወይም በህገ መንግስት ነው it was called majority rule and the minority right ይለዋል አሁን የአሸናፊ ፓርቲ ሩል እና የተሸናፊ ፓርቲ መብት ማለት ነው እና it is not in the nature democratic government suppress and a group society when minority group is suppressed when democracy also suppressed ማለት ነው አሁን ይሄ ዲሞክራሲ አሸናፊ ፓርቲ በምንም ታምር ከላይም እንዳብራራውላችሁ በምንም ታምር ሰፕረስ ወይም በግሩፕ ሶሳይቲ ውስጥ አርጎ እነዚህን ምንም በኖት ኔቸር ማለት እኚ ሜጆሪቲዎች በአጠቃላይ የተቀመጠላቸው ነው ማለት ነው ማስተዋወስ ያለባችሁ በሜጆሪቲ እና ሚኖሪቲ ውስጥ በአሸናፊና ተሸናፊ ፓርቲ ውስጥ ማለት ነው ይሄ አሸናፊ ወይም ሜጆሪቲ ሩል እና ሜጆሪቲ ሚኖሪቲ ራይት ሊልበት የቻለበት ምክንያት አለው ምክንያቱም ይሄ አንድ ከ80 100,000 አርገን እስቲ ሳሉት የአንድ ሀገርን ህዝብ እና በ80,000 ድምጽ ሜጆሪቲ ከተባለ ወይም አሸናፊ ከተባለ የትኛው ነው ማለት ነው በምን ምክንያት ነው ያ ፓርቲ የተሸነፈው
ሰማንያውም ስላልመረጠው ነው ማለት ነው። ስለዚህ በዛ በሰማንያው አሸናፊነት የሚመራው 100,000 ስለሆነ በ20,000 ወይም በ20,000 ህዝብ ላይ ሰፕረስድ መሆን የለበትም። 20,000 ላይ ሰፕረስድ ወይም በግሩፕ ሶሳይቲ ላይ ጭቆና መድረስ የለበትም ማለት ነው። ክሊር እንደሆነላችሁ ተስፋ አረጋለሁ። ሚኖሪቲ እና ሜጆሪቲ ፌር ፍሪ ኤንድ ፔሪዮዲክ ኤሌክሽን ሚዛናዊ የሆነና ነፃና ፔሪዮዲክ ኤሌክሽን በጊዜ ወይም ሬጉላር ኤሌክሽን ማለት በጊዜው የሚደረግ ነፃና ሚዛናዊ የሆነ ምርጫ ማለት ነው። ሶሪ ከዛ በፊት ለአኒቨርሳል ሰፈሬጅን ማየት ይኖርበታል። በጣም ይቅርታ ዘለናል። እዚህ ጋር አኒቨርሳል ሰፈሬጅ ወይም ዓለም አቀፋዊ ይሄ አኒቨርሳል ሰፈሬጅ ወይም ዓለም አቀፍ ምርጫ አኒቨርሳሊ ማለት ነው። ይሄ ነገር በሀገራችን ህገ መንግስቱ በአንቀጽ 38 ላይ ተቀምጧል። አኒቨርሳል ሰፈሬጅ one of the future of a democracy in universal suffrage. Universal suffrage means to have the right to vote without what አሁን ይሄ ዩኒቨርሳል ሰፈሬጅ ያስቀመጣልን ምንድነው ያለ ዩኒቨርሳል ሰፈሬጅ አለመቃ ዩኒቨርሳል ሰፈሬጅ means have to right without አርጎ discrimination ያ ማለት አለመገለል ማለት ነው። አሁን በአንድ ሀገር ውስጥ ምርጫ ሲካሄድ ወይ እንደ ኢትዮጵያ ማለት እንችላለን በኢትዮጵያ ውስጥ ምርጫ ሲካሄድ ምን መሆን አለበት ምን መከበር አለበት እኩልነት መከበር አለበት ማለት ነው። በእኩልነት ነው መደረግ ያለበት። በዛ መልኩ ካልሆነ ዲስክሪሚኔሽን መኖር የለበትም ማለት ነው። ዲስክሪሚኔሽን ወይ መገለል በሌለበት መልኩ ኢትዮጵያ you have the right to vote from 80 years of age and be elected from the age 21 article 38 sub article 1 of the constitution say ይላል። አሁን የመምረጥ መብት በ18 አመት እና የመመረጥ ደግሞ በ21 አመት ተደርጎ በኢትዮጵያ ህገ መንግስት አንቀጽ 38 በንዑስ አንቀጽ 1 ላይ ተቀምጧል ማለት ነው። እሺ አሁን በሀገራችን ህገ መንግስት ላይ የተቀመጡትን በአርቲክል 38 ላይ የተቀመጡትን እስቲ ቃል በቃል እናየዋለን ማለት ነው። አንቀጹ ላይ የተቀመጡትን ማለት ነው። ኦኬ every Ethiopian nation without any discrimination based on color, race, nationality, sex, language, region, political or other option or other status has the following right. ማንኛውም ኢትዮጵያዊ ዜጋ በቀለም በዘር በብሔር ብሔረሰብ በጾታ በቋንቋ ላንጉዌጅ እና በሪጅን በሃይማኖት በፖለቲካ ወይም በሌላ አመለካከት ወይም በሌላ አቋም ላይ የተመሰረተ ልዩ ሳያደርግ የሚከተሉት መብቶች አሉት ማለት ነው። ይሄ ማለት ኤቭሪ ኢትዮጵያን ማለት ማንኛውም ኢትዮጵያዊ ኤቭሪ ኢትዮጵያን ኔሽናል ማንኛውም ኢትዮጵያዊ ዜጋ without discrimination ማንኛውም መገለል ነው አለ ከለር ራስ or nationality አሁን ባልኳችሁ ቅደም ተከተል መሰረት የመምረጥ መብት አለው ማለት ነው አለነዛ ነገሮች ማለት ነው። በመጀመሪያ to take part in the conduct of public affairs directly and through freely chosen representative በቀጥታ እና በነፃ በመረጣቸው ተወካዮች አማካኝነት በህዝብ ጉዳይ አስተዳደር የመሳተፍ one of the attainment of 18 years of age to vote in accordance with law በዚህ እድሜ ወይም በእድሜው 18 ሲሞላው በህግ መሰረት የመምረጥ መብት ይኖረዋል ማለት ነው። ወይም attainment or the 80 year age to vote in with law ማለት በህጉን ተከትሎ የመምረጥ መብት አለው እና to vote and the be elected the periodic election to any official office any level government elections shall be by universal and equal suffrage and shall be held by secret ballot guaranteeing
the free expression of the will of the elector ማለት ነው ይህ ማለት በማንኛውም የመንግስት ደረጃ በየጊዜው በሚካሄድ ምርጫ የመምረጥና የመመረጥ ምርጫውን ሁሉ ዓለም አቀፍ በሁሉ እኩልነት ላይ የተመሰረተ በሚስጥር ድምጽ አሰጣጥ መራጩ ፍቃድን በነፃ የሚገልጽበት ዋስትና የሚሰጥ መሆን አለበት የመራጩ ወይም ይሄ ኤሌክተሩን የመራጩን ዋስትና መስጠት አለበት ማለት ነው በዚህ መልኩ አርቲክሉን አይተናል ቀጣይ ወደ ፌር ፍሪ ፔሪዮዲክ ኤሌክሽን ወይም ሚዛናዊና ነፃና ፔሪዮዲክ ሬጉላር የሆነ በየጊዜው የሚደረግ ምርጫ one way to insert a democratic system in through fair free periodic election fair election is the conduct አሁን ይሄ fair election ወይ fair free periodic election የምንለው ሚዛናዊና ይሄ ሚዛናዊ የሆነና ነፃ የሆነና በየጊዜው የሚደረግ ምርጫ ወይም ፌር ማለት ሚዛናዊ ማለት conduct when parties and the election are treated equally ማለት ነው አሁን ይሄ ፌር ሚዛናዊ ሆነ የምንለው conduct party election የመራጩን ወይም የሚመረጠው የመራጮች treated equal ሲሆን ነው የሚደረግ treated ወይም እንክብካቤም ሊሆን ይችላል የሚቀርቡ ነገሮችም እኩል ነው የአይኬሌ ምርጫ ወይም የአይኬሌ ፓርቲ መራጮች ለብቻ የሚደረግላቸው ነገር የለም የአይኬሌ የኤ መራጮች ለብቻ የሚደረግላቸው ትሪትመንት የለም የቢ መራጮችም ለብቻ የሚደረግላቸው ትሪትመንት የለም ኢኳሊ ሲደረግ ፌር ሆነ ማለት ነው free election is conduct when there is no threat intimidation or harassment ይሄ ማለት አለዛቻ አለ ጥቃት ፍሪ ሆነ ምንለው ኢንቲሚዴሽን ከሌለ ነው ዛቻ ከሌለ ነው ሃራስመንት ከሌለ ነው ጥቃት ከሌለ ነው እና on the party candidate and their followers በተከታዩም ሆነ በካንዲዴት ማለት በእጩ ተወዳዳሪዎቹ ላይ ይሄ ኢንቲሚዴሽን እና ሃራስመንት መኖር የለበትም ፍሪ ሆነ ማለት እንችላለን ያ ከሌለ ደግሞ ማለት ኢንቲሚዴሽን ዛቻ ከሌለ ሃራስመንት ጥቃት ከሌለ በካንዲዴቱም ሆነ በፎሎወርስ በተከታዮቹም ሆነ በመራጮቹ ላይ እኚ ሁለት ማስፈራሪያና ዛቻዎች ከሌሉ ፍሪ ሆነ ማለት እንችላለን when they able campaign without problem ማለት አለማንኛውም ችግር ማለት ነው እና periodic election means conduct election regularly most democratic countries conduct election every 4 years አሁን ብዙ ሀገራት ዲሞክራሲያዊ ካንትሪዎች ወይም ሀገራቶች ኮንዳክት ኤሌክሽኖች ወይም ምርጫዎች every 4 years ነው የሚያደርጉት ወይም every 4 years or በአራት አመት ነው የሚያደርጉት so some countries have election every 5 years እንደ ኢትዮጵያን ጨምሮ የተለያዩ ሀገራት ደግሞ በአምስት ሀገራት ኤሌክሽኖችን ወይም ምርጫን ያካሂዳሉ ማለት ነው fair and free election are carried out when in constitutional and the rule of law observed ማለት ነው አሁን ይሄ ፍሪ ወይም ፌር ሚዛናዊ ነፃ የሆነ ፔሪዮዲክ የሆነ በየጊዜው የሚደረጉ ምርጫዎች ኮንስቲቲዩሽን እና ሩል ኦፍ ላውን የህግ የበላይነትን ኦብዘርቭድ ያደርጋሉ ወይም ይጠብቃሉ ወይም መጠበቅ አለባቸው ማለት ነው ኦኬ transparency and accountability a democratic government is open and explain what it's doing the people have the right to get information and inspect how government works this government can be transparency አሁን ይሄ በገቨርንመንት ውስጥ ኦፕን ሲሆን ወይም ኤክስፕሌን የሆነ ክፍት ወይም ግልጽ የሆነና ኤክስፕሌን ሲሆን የሚብራራ ወይም ለህዝቡ በፈለጉበት ታይም የሆነ የሚደረጉት በመንግስት መስሪያ ቤት ሊሆን ይችላል የሚደረጉ ነገር ኦፕን ወይም ግልጽ ሲሆኑ ያምን ይባላል ትራንስፓረንሲ ይባላል ማለት ነው ያ ገቨርንመንቱ ኢንስፔክት በሆነ መልኩ ኦፕን ሲሆን ወይም ኤክስፕሌን ሲሆን ትራንስፓረንሲ ይባላል for a government to be transparency ይባላል ማለት it have be open to
the people hold public meeting and debates ማንኛውም ስብሰባዎች ወይም ህዝባዊ ሚቲንጎች በሚቲንግ የሚደረጉ ሚቲንግ የሆኑ ስብሰባዎችን ወይ ሆልድ በሆነ መልኩ ወይም ይሄኛው በዚህ ትራንስፓረንሲ የምንለው ውስጥ ሆልድ ሚቲንግ እና ዲቤት ወይም ግልጽ የሆነ ስብሰባ ሲካሄድ አሁን ሆልድ ወይም ሚቲንግ ኤንድ ዲቤትስ ግልጽ የሆነ ስብሰባ ሲካሄድ ኤንድ allow citizen attend the participation ማለት የሁሉም ሲቲዝን ህዝብ አቴንድ ተደርጎ በዚህ ውስጥ ፓርቲሲፔሽን ሲሆን ትራንስፓረንሲ ሆነ እንላለን ወይም ግልጽ ሆነ እንላለን in democracy press and the people have access information about what's happening in the country government this called transparency ይባላል press ወይም ይሄ people who have access information transparency በሆነ ግልጽ በሆነ አሁን hold public meeting debates እንዳልነው ግልጽ የሆኑ ስብሰባዎች ሲካሄዱ በዛ ውስጥ transparency possible ወይም ሆነ ማለት ይቻላል ማለት transparency ሆነ ማለት ነው imposes responsibility on elected official to do what right officials have work respecting the will of the people they have to exercise power according to the constitutional ማለት አሁን በኮንስቲቱሽናል ውስጥም ሆነ have exercise ስራዎቹን በpower according to the constitution officials are accountable to people ማለት ተጠያቂ መሆን አለበት በየትኛውም ኦፊሻልም ሆነ በኮንስቲቱሽኑ መሰረት ተጠያቂ አሁን ትራንስፓረንስ ግልጽነትን እንዳየን በተለያዩ ሆልድ ፐብሊክ ሚቲንጎች ኦር ዲቤት በሚደረጉ ስብሰባዎች ግልጽ ሲሆኑ ትራንስፓረንስ ወይም ግልጽ ሆኑ ማለት እንችላለን ይሄም በዚህ መልኩ ደግሞ accountable to the people ለህዝቡ accountable ወይም ተጠያቂ ሆነ የምንለው ምን ሲሆን ነው accountability is the situation in which elected official responsible for their action or decision አሁን ቅድም እንዳየነው በእነዚህ ውስጥ ደግሞ ሪሜምበር ማድረግ ያለባችሁ ቀደም ምንን አይተናል ትራንስፓረንሲን አይተናል ግልጽ በስብሰባዎችም ሆነ ለህዝቡ ግልጽ ሲሆን ይሄ ደግሞ accountability is the situation in which elected official or are responsibility for their action or decision በሚደረጉ አክሽን ድርጊቶችም ሆነ ዲሲሽን ውሳኔዎች ለህዝብ ምን ይሆናል accountable መሆን አለበት ማለት ነው ተጠያቂነትን የተሞላ አለበት the constitutional has this to say under article 12 sub article 1 and 2 በአንቀጽ ይሄ accountable ወይም transparent ግልጽና ተጠያቂ የምንለው በአንቀጽ 12 ንዑስ አንቀጽ 1 እና 2 ላይ ተቀምጧል ማለት ነው እስቲ እናያለን እነሱ The conduct of affairs of government shall be transparent የመንግስት አሰራርና ለህዝብ ግልጽ በሆነ መንገድ መከናወን አለበት የመንግስት አሰራር ምን መሆን አለበት የገቨርንመንት affairs shall be transparent ግልጽ በሆነ መልኩ መሆን አለበት እና any public official or an elected representative is accountable to any failure in official duties ማንኛውም ኃላፊ የህዝብ ተመራጭ ኃላፊነቱ ሲያጓድል ተጠያቂ ይሆናል ሲያጓድል ወይም ይሄ ኦፊሻሉ በዚህ any public official elected representative accountable and failure in official duty ማንኛውም የመንግስት ኃላፊ ወይም ተመራጭ ሜጆሪቲው ይሄን ሲያጓድል ምን ይሆናል ወይም የሆነ ህግን ሲያጓድል ይሆን ይችላል ምን ይሆናል accountable ይሆናል ተጠያቂ ይሆናል ማለት ነው መልቲ ፓርቲ ዲሞክራሲ ይሄ መልቲ ፓርቲ ዲሞክራሲ ማለት ይሄ ፕሉራሊዝም ያካትታል ወይ ፕሉራሊዝም እንደማለት ወይ ከሁለት የበለጠ ፓርቲ ማለት ነው የዲሞክራሲ ሲስተም is the system of choose የዲሞክራሲ ሲስተም የመምረጥ ሂደት ነው ወይ የመምረጥ ሲስተም ነው ወይም የመምረጥ ሂደት ነው ያ you freely choose from among the parties high which contest for power one requirement of democracy
is to have more one competing party when many party and competing during elections the people have opportunity ማለት ነው ወይም critically evaluate party program ማለት ነው and choose አሁን በዚህ ፓርቲ ፕሮግራም ፕሉራሊዝም ብሎ ያዘው በፓርቲ ፕሮግራም ውስጥ ምን መሆን አለበት ከፓርቲዎቹ ከአንድ መብለጥ አለባቸው ምክንያቱም አንድ ፓርቲ ለምሳሌ ራሱን መምረጥ እና ራሱን ማሸነፍ አይችልም ያ ማለት ነው በአጠቃላይ ፕሉራሊዝም ማለት መልቲ ፓርቲ ማለት ነው እና which has the best program for countries these parties called a multi-party democracy or pluralism ማለት ያው ነው similar ተመሳሳይ ነው ከአንድ የበለጡ ወይም ከሁለት የበለጠ ፓርቲ ማለት ነው pluralism allow more one party to rule for election ማለት run for election ከአንድ ፓርቲ በላይ run ወይም ኤሌክሽን ሲሆን የሚመርጥበት ሂደት መልቲ ፓርቲ ዲሞክራሲ ይባላል ማለት real choose people real የሆነ choose ወይም ትክክል የሆነ ምርጫ ማለት ነው it is also offer the opportunity for the parties that are not the government to challenge the ruling party በዚህ መልኩ ከተካሄደ ገቨርንመንቱን ቻሌንጅ አያረግም ማለት ነው ይሄ ሩሊንግ አሸናፊው ፓርቲ ቻሌንጅ አያረግም ማለት ነው ኦኬ የዛሬው ሌሰናችንን በዚህ መልኩ አይተናል በደንብ ሞር ኮንሰፕትን እንደያዛችሁ ተስፋ አደርጋለሁ እስቲ ሪሜምበራችንን ሪሜምበር እናያለን ፐብሊክ ፓርቲሲፔሽን the one of the pillar democracy ፐብሊክ የዲሞክራሲ ወሳኝ ወይም ጠቃሚ የሆነ ነገር ነው ፒላርስ ነው የሆነ ወሳኝ ነው እንደምን ለምሳሌ የሆነ እንደ ፒላርስ የሆነ በጣም ጠቃሚ የሆነ አርጎ ነው ፒላርስ የሆነ ነው ፐብሊክ ፓርቲሲፔሽን universal suffrage means to have right vote without discrimination universal suffrage ዓለም አቀፍ ምርጫም ሆነ vote ምንድነው without discrimination አለመገለል የሚደረግ ነው ማለት ነው the party wins an election is called winning party ይሄ ወይም ፓርቲ ወይም አሸናፊው ፓርቲ ምን ይባላል winning party ይባላል ማለት minority rights are protected by the constitution የተሸናፊው ፓርቲ ፕሮቴክት የሚደረገው ወይም የሚጠበቀው በኮንስቲቲዩሽን ወይም በህገ መንግስት ወይም በዛ ሀገር ህገ መንግስት ነው ማለት transparency is the situation in which officials performance in open to scrutiny ይሄ ማለት ትራንስፓረንሲ ማለት በሲቹዌሽንም ሆነ በሚደረጉ በሲቹዌሽን ሆነ በተለያዩ አክሽን እና ዲሲሽን ላይ ስክራቲኒ መሆን አለበት ወይም ስክራቲኒ መሆን አለበት የመፈተሽን ወይም መፈተሽ ህዝቡ መፈተሽን በሚችልበት መልኩ ኦፕን መሆን አለበት ማለት ነው ወይም ስክራቲኒ አርጋችሁ ያዙት ኦፕን መፈተሽ በሚችልበት መልኩ ማለት accountability is the situation in which officials are responsible for their action or decision accountability responsible መሆን አለበት ወይም ኃላፊነት ሊኖረው ይገባል በአክሽኑ በዲሲሽኑ በድርጊቱ በውሳኔው ማለት pluralism allow more than one party to run for election pluralism ማለት allow ከአንድ የበለጠ ፓርቲ ራን የሚያደርግበት ምርጫ pluralism ይባላል the ruling party is winning party ያሸናፊው ፓርቲ ምን ይባላል ወይም ruling party ማለት አሸናፊ ፓርቲ ማለት ነው ዲሞክራሲ exists when you and other actively participate ወይም በፈጣን ተሳትፎን in politics our country ዲሞክራሲ አለ የምንለው ህዝቡ በፈጣን ተሳትፎ ወይም actively participation ሲኖረው ነው ማለት ነው ለዛሬ በዚህ እናበቃለን ቀጣይ የምናየው በቀጣይ ቪዲዮአችን ራይትን የምናየውናል ማለት ነው ሂዩማን ራይት እና ዲሞክራቲክ ራይትን በጣም ነው የምወዳችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ በሌላ ቪዲዮ እስክንገናኝ መልካም ጊዜ ታንኪ